ወደ ቢዝነስ ጉዳያችን ኒድ ቲጂ አንቺጋ ዛሬ ስለ ስራ ፈጣሪዎች የተለየ ሶስት ባህሪያቶቻቸውን እንነጋገራለን። ስራ ፈጣሪ ብለን ብዙ ጊዜ ስናስብ በጣም የተለየ ተሰጥኦ ያላቸው በተፈጥሮ የተለየ ነገር ያላቸው ይመስለናል። ሊኖራቸው ይችላል ግን ያ የተለየ ተፈጥሮ ችሎታቸውን እውቀታቸውንና ክህሎታቸውን ወደ ፈጠራ ወደ ስራ ወደ ውጤት የሚቀይሩት ግን ሁላችንም ሊኖርን የሚገባ ግን ጠንካራ የሆነ ባህሪ ስላላቸው ነው ተብሎ ይነሳል። ብዙ ጊዜ በአለም አቀፍ ደረጃ ስኬታማ የነበሩ የስራ ፈጣሪዎች ይሄ ከጭንቅላታቸው ፈጣን ከመሆኑ አዳዲስ ነገሮችን ቶሎ የመፍጠር ብቃቱ ባሻገር ግን እንደዚህ በባህሪያቸው በግላቸው ምን አይነት ባህሪ ያላቸው ተብሎ ተጠንቶ ይወጣ ነው። ሶስት ባህሪዎች ናቸው አጠር አድርገን ነው የምናደርሳቸው። እንግዲህ የመጀመሪያው ስራ ፈጣሪ የሚባሉ ሰዎች ሁልጊዜም ህይወታቸው ላይ ታጋይ ናቸው። ሁልጊዜ ማለት ነው እና አንዳንዴ ስራ ፈጣሪዎች ስራ ልፍጠር ብሎ ላይሆን ይችላል አዳዲስ ነገር የሚፈጥሩት አዳዲስ ምርት አዳዲስ ቴክኖሎጂ ወደ ምድራችን እንዲቀላቀል የሚያደርጉት እነሱ ለዚህ የተፈጠርኩ ሰው ነኝ ብለው አስቦ ላይሆን ይችላል። ግን ሁልጊዜም በህይወታቸው የሚታገሉ የማይሰለቹ የማይደክሙ ሰዎች ናቸውና አዲስ ነገርን ለመጨመር ሁልጊዜም ወደ ተሻለ ነገር ለመራመድ በሚያደርጉት በዛ ትግል ውስጥ ሳያስቡት አዳዲስ ነገርን እየፈጠሩ እያዳበሩ ይሄዳሉና ተስፋ የማይቆርጡ ሁልጊዜም የሚታገል አይነት ባህሪ ያላቸው ጽኑዎች ናቸው ስራ ፈጣሪ ሪዎች ተብሏል። ሌላኛው ሁና በጣም አስፈላጊው ሁላችንም ደሞ ሊኖረን የሚገባው ስራ ፈጣሪ ለመሆንም ባንሆንም ባለንበትም ስኬታማ እንድንሆን ችግርን አማራሪ ሳይሆን ችግር ፈቺ ሰዎች ልንሆን ይገባል ይኖራልና አብዛኞቹ የስራ ፈጣሪዎች እንደውም እንዲህ በየለተለት ኖራቸው ላይ ሲኖሩ የሆነ ነገር ያስቸግራቸዋል ያንን ነገር በቃ እንደ ችግር ተቀብለውት ወይም ደሞ ለዛ ችግር ተሸንፈው አይደለም ይኖሩት ጭንቅላታቸውን ተጠቅመው ቀደም እንዳልነው ሁልጊዜም ታጋዮች ለፊዎችና ጽኖዎች ናቸው ብለናል። ይሄኛው ደግሞ ችግር ፈቺ የሆነ ማንነትን በየቀኑ እንዲያዳብሩ ያደርጋቸዋልና ኮምፒውተራቸው ሲበላሽ ወይ በቃ ተበላሸ ብለው አይጥሉትም። እንዴት አርጌ ብሰራው እኔ ባለኝ አቅም እንዴት ልጠግነው እችላለሁ ወደሚል ሐሳብ ነው። ሞባይላቸው ቢበላሽባቸው ቀጥታ ስልክ ቤት አይደለም ሄደው የሚሰጡት እራሳቸው ለመፍታት ያን ችግር ለመፍታት ይሞክራሉ። በዛ አጋጣሚ ምናልባት ከተለመደው በጣም ቀላል ውጤታማ የሆነ መንገድን ሊያዩና ሊተዋወቁ ለዓለምም ሊያስተዋውቁ ይችላሉና ችግርን የሚያማርሩ ወይም ደግሞ ሌላ ሰው እንዲፈታላቸው ነገሮችን ለሌላ ሰው አሳልፎ የሚሰጡ ሰዎች አይደሉም። ሁልጊዜም ችግር ፈቺ ናቸው እንጂ በችግር የሚወርቁ የሚሸነፉ አይደሉም የስራ ፈጣሪዎች ይሉናል። ሌላው ደግሞ ማንንም የሆነ ነገር ጀምሩ እስኪላቸው አይጠብቁ ወይም ደግሞ አዲስ ነገርን ሌላ ሰው እስኪጀምርላቸው አይጠብቁም። መማር ካለባቸው አዲስ ስራ መጀመር ከፈለጉ የማንንም ምንድነው እሺ አድርገው ይሁንታን የሚጠብቁ ሰዎች አይደሉም። በራሳቸው ይጀምራሉ ከማንም ምንም አይጠብቁም። የሚችሉትን ያደርጋሉ ይታገላሉ። ችግር ሲያጋጥማቸው ችግር እየፈቱ ባላቸው አቅም ራሳቸውን እያበቁ እየተማሩ ይቀጥላሉ። ሲወርቁም ሲነሱም አሁን ቆይ ሰዓቱ አይደለም ወይም አሁን ተነሱ የሚላቸው ምንም አይነት ጎትኳች አያስፈልጋቸውም። ህልማቸው ራያቸው በራሱ ራሳቸውን እየመረቸው ወደፊት እንዲገፉ ያደርጋቸዋልና ጀማሪ ናቸው መንገር ጠራጊ ናቸው። እዚህ ሀገር እንደዚህ አይነት ነገር አልተለመደም አይሉ በቃ ልጀምረው ብለው ደፍረው ይገባሉ። ይሄ አካባቢ እንደዚህ አይነት ነገር አይወድም ብለው ወደ ኋላ አይሉም ልሞክረው ይላሉ። ስለዚህ ጀማሪዎች ናቸው ሁልጊዜም ህይወታቸው ላይ ችግር ፈቺዎች ናቸው ታጋዮችና ጽኑዎች ናቸው። እነዚህ ነገሮች በየቀኑ ስለሚያዳብሩ ሳያቁት እነሱ ራሱ ሳያቁት ስራ ፈጣሪ አዳዲስ ነገርን የሚያዳብሩ ሰዎች ይሆኑ ይመጣሉ ይሉናልና ተአምርነት አይደለም ወይም የተለየ አይነት ስጦታ ስላላቸው አይደለም ስራ ፈጣሪ የሆኑት ይልናል። አህ በጣም ደስ የሚል ነው። ስራ ፈጣሪዎችን ከሌናቸው ከሚለውን ባሻገር ማንነታቸው ምን ይመስላል የሚለውን ነገር ነው። አንዳንዴ ራሳችንም ያ ባህሪ እንዳለንና እንደሌለን የምንለይበት ነው። አሁን ያልሽው ቅድም እንደው ስራ መስራት ግዴታቸው ሆኖ ሳይሆን ባህሪያቸው ነው መፍጠር በቃ ባህሪያቸው ነው ምንም ሆኖ አይደለም። ይሄ ጀማሪነት አይ ይሄ ነገር እኮ ያዋጣል አያዋጣ መከለ ጀምሮታል አልጀመረውም አይደለም ከውስጣቸው ነው የሚመነጨው ማለት ነው። ከሌላ ለመጠበቅ በድፍረት መጀመር የሚሉት ነገሮች እንግዲህ ስራን ማስጀመር የሚያስችል ከሆነ ይህንን ነገር ላለማድረግ ደግሞ እምብዛም ነው እንቅፋቱ። ስለዚህ ቺን ቆንጥር አድርጎ ወደ አድማጭ ማድረሱም እስካሁን እንግዲህ የኛ ብዙም ነበረ ያንቺ ከፍ ይላል። አስሬ በነገራችን ላይ ጂጂን ስታዘጋጅ
ስታነበው ቀድመ ምን እየተሰማ ነበር? ምን ምንድነው አሁን ጂጂ ለምትላት አንተ? እንግዲህ በቃላት ለመግለጽ ይከብዳል። ምክንያቱም ጂጂና ኢትዮጵያ ነጣጥ ለምታያቸው ነገሮች አይደሉም። በኢትዮጵያ ሰማይ ላይ ጂጂ የፈጠረችውን ማየት ይችላል። ኢትዮጵያን ስታስብ ወይ ደግሞ ጂጂን ስታስብ ለኢትዮጵያ የሰጠችውን በረከት ስታስበው ጂጂ የእውነትም እንግዲህ መጠኗ ከፍ ያለ አንዳንዴ ብታወራው ልትገልጾ የማትችለው ነገር አለ፣ የሚከብድ ነገር አለና ይትኛውን ቦታ ላይ ግባ ጂጂ ሀገር ላይ ስግባ እንደውም የጂጂ የፍቅር ዘፈኖቿ ከሀገር ዘፈኖቿ በጣም የሚያንሱ ናቸው። የሀገር ዘፈኖቿ ከፍ ያሉ በቁጥር በቁጥርም ራሱ ስሜቱ ራሱ እና ጂጂ እንግዲህ እንዴ አሁን አድዋን እሷ አዚማው ሌላ ሰው ለምን ያዚማዋል ትላለ? አንዳንድ ሰው ታሪክ ጻፊ ማን ነው መጻፍ ያለበት ለኢትዮጵያ? ስለ ቢዝነስ መናገር ያለበት ማን ነው በኢትዮጵያ? ስለ አድዋ የዘፈነው ማን ነው ብለስትናገር እከሌ የምትላት እንግዲህ አንዷ እሷ ነች። አሁን አባይ በጣም ይገዝፋል ካለው አሁን ረጅም እንግዲህ ኢትዮጵያውያን ስለ አባይ ሲናገሩ አባይ በአለም ረጅሙ ወንዝ ነውና አንድ ኢትዮጵያዊ አባይ ጋር ሄዶ ሲቆም እኔ ከአለም ረጅሙ ወንዝ ጋር ያለው ሰው ነኝ ይላልው ይባላል። ወይስ ዝም ብሎ ወንዝ ነው? አሁን እዚህ እናንተ ስፍራ ያለው ወንዝ አለ አይደል? እሱ ወንዝ ነው አባይም ወንዝ ነው አለ ብለዛ ጥበቡ ካልገባ። ስለዚህ እሷ ፏፏቴው ገብቷታል፣ ስዕሉ ገብቷታል፣ የአገር መልክነቱ ገብቷታል። ያንን ሙዚቃ ስታደርገው ነው ከፍ የምትለው። አንተም ስላቀረብክና መሰግናለን። የስድስት ማዕዘን ምልክት ነህ ማለት ነው። እኔ ነኝ ምንም መላ የሌለኝ። አድማጮቻችን ስድስት ማዕዘን ላይ ያላችሁት እስከ 10 ሰዓት ድረስ ቆይታ እናረጋለን። አንዳንድ ሐሳቦችን እንግዲህ እናስገባለን። ስድስቱን ቅምሻዎች እንደው ቶሎ ቶሎ አርገን እናቀምሳቸው። ምክንያቱም ስለ ፍቅር ነው። አስሬ ቀድም በፍቅር ጉዳይ አንሷል ያለውን ነገር እስቲ ከፍ እናድርግ። ያፈቀሩ ሰዎች መገለጫዎች ምንድናቸው? አጭበርባሪ ይበሷል። አዎ በቃ ጥምልምል የሚል እግር ስር ወድቆ ግን ትክክለኛ ባህሪ ያለው የሚለው ነገር እስኪ አስሬ። እንግዲህ ያፈቃሪዎችን መገለጫ ስናነሳ አብራችሁ ስትሆኑ የስሜት ምቾት ይስማችኋል ወይ ነው። አንዳንድ ሰው እንደው ምን ነው ባለመጣብኝ አይነት ምን ነው ሰው አለ፣ ምን ነው በመጣልኝ ደግሞ ምን ነው ሰው አለ። እሰይ ነጋና ደሞ ነጋ አይነት ስሜት ያለው ማለት ነው። እሰይ ነጋ ሲሆን ስሜቱ ብሩ ነው ብሎ መጀመር ነው። እሰይ መጣ ማለት ነው። እሰይ መጣ እንደ ማለት ማለት። ስለዚህ አብሯችሁ ያለው ሰው ጋራ ያላችሁ ስሜት ምን አይነት ነው? ያ ስሜት እጅግ በጣም ደግና ቅን የሆነ ስሜት አብሮ የመሆን ስሜት ካለ ያፍቃሪዎች መገለጫ ነው ማለት ነው። ስለዚህ አብራችሁ ስትሆኑ የስሜት ምቾት ከተሰማችሁ ያ ሰው ወይም ያቺ ሴት አፍቅራችኋል ማለት ነው። ሁለተኛ ትጂ። እሺ፣ ሌላው ደግሞ አፍቃሪዎች አርማጮች ናቸው። እኔ ብቻ አይሉም። አብሮኝ ያለው ሰው ምንድነው ያሰበ ያለው ምንድነው እየተሰማ ያለው የሚለውን ነገር በጆሮአቸው በልባቸው የሚያዳምጣሉ። ማዳመጣቸው ደግሞ ወዲያው ይረዱናል ያዳመጡን እንደሆነ የምናቀው። በቀላሉ ማብራሪያችን በጣም ረጅም ማብራሪያም ሳናደርግ በቀላሉ እየገባል በሚቀጥለው ጊዜ ማውራት ሁሉ ላይ ተበቀብን ይችላልና ከልባቸው አዳማጮች ናቸው አፍቃሪዎች ይላል። ሶስተኛው ነገር አለ አፍቃሪዎች ያምናሉ ይላል። አጋራቸውን እየተከታተሉ የትወጣሽ የትገባሽ ወይም የትወጣህ የትገባህ ይባባሉም ነው። ማን ደወለ? ይሄ ማን ነው? ይቺ ማናት? ምን ነው ላይ ካረግሽው? ምን ነው አስተያየት ሰጠሽበት? አይነት ነገር አይመጣም። በግልጽ በመነጋገር ግን ያምናሉ ነው የገጠማቸውን። የተሻለ ጉዳይ ብቻ ሳይሆን ፈታኝ ነገሮች እንኳን ቢመጣባቸው በቀጥታ ለአጋራቸው ነው የሚነግሩት። ስለዚህ በዚህ ጉዳይ ላይ አብራችሁ ካላችሁ እንዲህ ከሆነ እውነት ያ ሰው ወይም ያቺ ሴት አፍቃሪ ናት ማለት ነው። 14ኛ እሺ፣ ቀስ ብሎ አራተኛ ነው የሚላል። አፍቃሪዎች በቀላሉ ይረዳሉ ነው። እንግዲህ መቼም ፍቅርህን ኩርፊያን በቀላሉ የሚያውቁ ናቸው። መቼ ምን ማውራት መቼ ምን ማድረግ እንዳለባቸው የሚረዱ ናቸው። ይሄ ተረበሽክበት የተከፋህበትን ቀን ደስ ያለህን ቀን የምትወደውን የምትጠላው ነገር ዱባና ጎመን የሚያውቁ ናቸው። እንዴት ዱባ ነው የምትወደው ጎመን ነው የምትወደው የሚለውን እንኳን የሚረዱ ናቸው። አፍሬኔ ምሳሌው በጣም ነው ይገ ይሄ ዱባ መቼ እንደማላቀቀው አላቀም። በጣም ነው ማመሰግነው በእውነት ደግሞ ፍቅር ላይ ማመጣ ለቫለንታይን እኔ አፍሬ በጣም ነው ለቫለንታይን ቀን ቀይ ቀብተ ዱባ የሰጠህበትን ዘመን በጣም እሺ ያንቺ እሺ ቀጥይ አምስተኛው እሺ ሌላው አፍቃሪዎች
በጣም ነጻነት ይሰጣሉ። ፍቅራቸው የነሱ እንደሆነ ከነሱ ጋር እንዳለ የሚያምኑት በመጨቃጨቅ በመቆጣጠር በመጠየቅና እንዲህ ለጥኖ ውስጥ የሆነ አጥር ውስጥ በመክተት አይደለም። ሙሉ ነጻነት ይሰጣሉ፣ ያምናሉ። ስለዚህ ፍቅራቸው በነጻነት ውስጥ ሙሉ በሆነ ነጻነት ውስጥ ነው። አንዳንዴ ግን አብርሽ ሰዎች ዝም ሲሉ ሳይጠይቁ ምናምን ለኔ ብዙ ግድ ስለሌለው ነው ትኩረት ስለሌለው ነው የሚባል አይነት ሐሳብ አለ። ግን ትክክለኛ አፍቃሪዎች በጣም ፍጹም የሆነ ነጻነት ለተጓዳኛቸው የሚሰጡ ሰዎች ናቸው። አዎ፣ ከጓደኞች ጋር መሻለው በትልሷ በቃ ያው ኢንጆይት ነው የሚለው በቃ ምንም ምክንያቱም ልቦና ነው የሚተሳሰረው። ሰው ሰውን ተከታተለ አይችልም። በነገራችን ላይ በመከታተል ደረጃ ላይ ካለሽ የመለያየት ወይንም የመፋታት አንድ ምክንያት ላይ ነው ያለሽው ማለት ነው። ስለዚህ ያፍቃሪ አንድ መገለጫ ነው። የመጨረሻው ልዩነትን ይቀበላሉ ነው የሚለው። ምንም ይሁን ምን የሐሳብና የመለካከት ወይም የእምነት ጉዳይም ጭምር ካለ በልዩነት ተቀብለው ነው የሚያስማሙት ማለት ነው። የማይስማሙት ነገር ቢኖር እንኳን በመረዳዳት ባለመስማማት በመስማማት አብሮ ይጓዙበታል ነው የሚባለው ማለት ነው። ለምን እንደዚህ ይሆናል ብለው የግድ በመጠምዘዝ ጉዳዩን ወደ ራሳቸው ያምጡት። በቃ አንቺም ባለሽ አቋም እኔም ባለኝ አቋም እንጓዛለን ማለት ነው። ይሄ ያፍቃሪነት አንድ ሚና ነው ማለት ነው። አድማጮቻችን እንዲህ አይነት አፍቃሪ ይግጠማችሁ። ከጎደለም እናንተ ሙሉበት የሞላ ነው መፈቃቀር ምን ይችላል። እሺ፣ ጨርሰናል። ስድስቱ አድማጮች ምን አሉ? አድማጮች አስሬ ስድስቱ ቅብሾች ጨረስን። ስድስቱ ቅብሾች። እሺ፣ ይቅርታ። እጅጋየው ሽባባው አረልቅ ቅድም ያቀረብ ነው። እጅጋየው ሽባባው በሚል ሲሳይ ግጥም ላከል ነው ይታወቃል። ሲስ እንደዚህ እንደሚልክ ማለት ነው። እውነት ነው። እስትንፋስ እስትንፋስ በዜማ ሙታን ሲቀሰቅስ ጅረት አፈለቀ ደማቅ የታሪክ ውርስ ጊዜን በመስተዋት ይዞ ቁልጭ አርጎ አድዋን በእኛ ደም በክብር አስርጎ የሙዚቃን አቅም ማማ ላይ ሰቀለው ሁሉን በነጻነት ኢትዮጵያን አሳየው ሽፈረስ ከኋላ ሽፈረስ አጅቦት ባካል በደማችን ሲሰራጭ ተሰማ ባንተ በኔ ባንቺ በልባችን መዝገብ ውበት አተመበት የጅጅ ቃል ጥበብ ይላል ሲሳይ። በጣም ነው እናመሰግነው በእውነት ስላቀረባችሁትም በጣም ደስ ብሎኛል ብሎናል ሲስ፣ እናመሰግናለን። መሲም ደውላ ነበረ ከቂራ በእውነት እያለቀስኩን የሰማሁትኝና ባያልቁሉ ደስ ብሎኛል በጣም እናመሰግናለን ጅጅን ዛሬ በፊደላት ድምጾች ስላገኘናት ብላለች። እናመሰግናለን በጣም ሳምሬት ጉታም ከሳሪስ በጣም ደስ ነው ያለኝ ጅጅን ስላነሳችሁ ብላናለች። እናመሰግናለን። እንግዲህ ያው ጅጅን ማንሳታችን ምን ያህል ጅጂ በኢትዮጵያን ልብ ውስጥ እንደታተመች የሚያሳይ ነው። ሁሉም ጋር ደስታ ነው ያለው። እኛም በልደቷ ቀን ብቻ የማናስተውሳት ሁል ጊዜም በእኛ ውስጥ በተሆነም ደግሞ በፊት ለፊት እንድናያት ወደዚህ ወደ ኢትዮጵያችን መጣ አንድ ነው የሙዚቃ ኮንሰርት ከሷ የሚችሉ ሰዎች ቢያስደረጉልን እንመኛለን። ስድስት ማዕዘን ላይ ያላችሁት እስከ 10 ሰዓት አብረን አለን። ከአንድ ሙዚቃ በኋላ ወደ እንግዳ ሰዓታችን እንሄዳለን። ከኛ ጋር ሆኑ 6804 ላይ ላኩልን። እንዲሁም ደግሞ አጭር የጽሁፍ መልእክት ምርጫችን ነው ለምትሉ 0965194242 ላይ ላኩልን። ሁሌም እንደምንለው አብረን ስንሆን ሁላችንም እናሸንፋለን። እንግዲህ ቀደም እንደነገርኳችሁ በተለይ ከሱስ ጋር ተያይዞ አብዛኛው ወጣት በሱስ ውስጥ ተጠምዶ ምናልባት አምራች ዜጋ መሆን ያለበትን እድል እያጣ እንደሆነ በአካባቢያችን በቤተሰባችን እንዲሁም በአጠቃላይ በሀገራችን የምንመለከተውና ትልቅ የሀገር የራስ መታት እየሆነ የመጣ ነው። በዚህ ዘርፍ ደግሞ በሱስ ውስጥ አልፈው ነገር ግን መጨረሻ ላይ ደግሞ ነጻ መውጣት ብለን መግለጽ በሚችለው ሁኔታ ወደ ራሳቸው እንደው ቀልብ መለስ ብለው ለሌላም አራያ ሊሆኑ የሚችሉ ወጣቶችን እዚህ ስቱዲዮ ድረስ ጋብዘናል። እንደ ስድስት ማዕዘን እንግዲህ በውይይት ከሱስ በሽታ የማላቀቅ አገልግሎት በሚል ጥላ ስር ተሰባስበው እንግዲህ ብዙ ወጣቶች የተፈወሱ ወይንም በውይይት እንግዲህ በመፈወስ ወደ ተሻለ ህይወት እንዲሄዱ ምክንያት ሆኗል። ይሄ የውይይት ክበብ ማለት ነው። መስራቹም ያው ዮናታን ሊዮን ይባላል። እዚህ ስቱዲዮ ድረስ አለ። ከዚህ ከሱስ ጋር ተያይዘው ነገር ግን መጨረሻ ላይ ቀደም እንዳልኳችሁ ከሱስ ተላቀው በራሳቸው እንግዲህ ጥረት ላይ የሚገኙ መሐመድ ወጣት መሐመድ ገዳና ወጣት ወንደሰን ፋንታውም እዚህ ስቱዲዮ ድረስ ተገኝቷል። አብረን እንግዲህ እስከ 10 ሰዓት ድረስ ቆይታ እናደርጋለን ማለት ነው። ዮናታን እንኳን ደህና መጣ። እንኳን ደህና ቆየኝ። መልካም። እናንተስ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። መልካም። ይሄ ከሱስ በኋላ ያለ ሞቅ ያለ ድምጽ ነው። መልካም። ለአድማጮች እንግዲህ የነገርኩት ነገር አለ። ዮናታን ወዳንተ
ልምጣና እንደው ይሄ በውይይት ከሶስ በሽታ የማላቀቅ አገልግሎት የሚለውን ነገር አንተ ነህ መሰረትከው። ስትመሰረት ግን አንተ ስለ ሶስ አውቀህ ነው ወይንስ እንዲሁ ሶስ ላይ ያሉ ወጣቶች በዚህ አገልግሎት መታቀፍ አለባቸው ብለህ ነው? ስለ ራስህ ምን ነገርን ስለ ክበቡ ነገርን እስኪ። የኔ ስም ዮናታን ሊሆን ይባላል። ግን ዲጄ ዮዮ በመባል ደግሞ ብዙ አመት ያው በዲጄነት ነው ማገለግለው ራሴን ህብረተሰቡንም። ያው ማዝናናት በጣም ጥሩ ስራ ነው። እንደገና አሁን ደግሞ ግን እድለኛ ዮናታን እያልኩ ነው ራሴን የምጠራው። እድለኛው ዮናታን እያልኩ ነው ራሴን የምጠራው። ለምንድን ነው እድለኛው ዮናታን ያልኩት? እንግዲህ እኔ ማንም ሰው ከልጅነቱ ጀምሮ የሚያዩ አራያ የሚያረጋው ሰው አለ ወይ? አባቱ ሊሆን ይችላል ወይ እናቱ ሊሆን ይችላል ወይ የጎረቤት ሰው ሊሆን ይችላል ወይ በቲቪ የሚያዩ ሰው ሊሆን ይችላል አርቲስት ማለት ወዘተ። እኔ ደግሞ አራያ ያደረኩት ሰው አጎቴን ነበር። አጎቴ ያው ተሳቢ መኪና አለው። እኔም መኪና ውድ ነበር ልጅኝ። ስለዚህ ሹፌር ነበር እና ቤት ሲመጣ ያው ከክፍለ ሀገር ሹፌር ነው ብዙ ነገር ይዞ ነው የሚመጣው ቤት። እና ቤት ሲመጣ ያው ወላጆቼ ከበውት ይቅማል፣ ያጨሳል፣ ይጠጣል። እንደዛ ሲያደርግ ከበውት ይስቁለታል ምናምን። አሃ ሱሞን ነው የምፈልገው አልኩኝ። አራ ያደረኩት ስለዚህ እንደ ሱሞን ስለፈለኩኝ ከፍሪጅ ቢራና ሲጋራ ሳርቄ ተገኘው በ7 አመቴ። እና ወላጆቼ ከተቀጡ ለሶስት ሆነ። ኢቭን እናቴ ቁንጥጫል በቃሽ ብሏት ሁላ ነው ያኘከችኝ ያኝካኛለች ሁላ ማለት ነው። እና ያንን ጊዜ አረሰው። ግን ያ አይደለም አሁን ብዙዎች ላይ እኔ ከተማርኩት ትምህርት ምንድነው? ያ አይደለም ወደ ጥሩ መስመር የሚያስይዘው በቁጣ ወይ በግርፌ አይደለም። እኔ አሁን ጋፕ ፈጠርኩ ከቤተሰቦቼ ጋር። እንደዚህ በቃ አንድ ነገር ባደርግም አላማከራቸው። ግን ብዙዎች ጋር ምናየው ነገር ነው ይሄ። እንድትፈራረጉ እንድፈራቸው ነው ያደረጉኝ። እንድቀርባቸው አይደለም። እንደ ጓደኛ ግን እንዲህ አይደረግም፣ ይሄ እንዲህ ነው ቢባል ጓደኛ አርጌ ትምህርት ቤትም የማየውን የትም የምሰማውን ብዙ ነገር እንግዲህ ዓለም ላይ ብዙ ነገር ሰማላ አይደል በየትምህርት ቤቱ በየምኑ እንትና አላሳዩኝም። እና ብዙ ጋፕ ተፈጥሮ ነበር። ጣፋው እንደዛ ይያልኩኝ ያው እንዲህ ይያልኩ 9ኛ ክፍል ደግሞ ያው ካንድ እስከ 8ኛ ሉትራን ሚሽን የሚባል ወደ ራስ ደስታ አካባቢ ነው ተማርኩት። ከዛ ወደ መዳን ያለም ተመደብኩኝ። እንግዲህ ወደዛ ስመደብ ደግሞ 3 አመት በአንድ ክፍል የደገሙ ጓደኞችን አገኘው እና ተመቹኝ። በቃ መፎረፍም ምንም ያኔ ነው ያስተማሩኝ በደንብ። ከዛ ያው የፎረፍንም መቃም ምናምን መጀመሪያ በራሳቸው ስፖንሰር ነበር ከዛ በኋላ ግን ብር እንዳመጣ ተደረግኩኝ። ከቷል ስደረግ እኔም ልተው ብልም ያው ድብርት ውስጥ ተጋባለ ተለማመጃው ያንኑ ደስ ይለኝ ነበር። እየገዛውትም ነበር ማረገው ደስም ይለኝ ነበር። ከዛ እንደዛ ይያልኩ 10ኛ ክፍል ላይ ስደርስ ያው አባቴ ደርማቶሎጂስት ሐኪም ነው። ቼኮስሎቫኪያ 2 ዲግሪ ያለው ነው። ኦክስፎርድ እንግሊዝ ሀገር ውስጥ ምኖሯል። ከዛ ወደ ታንዛኒያ የሚባል ሀገር በአንድ በጀርመን ዲያውስስ የሚባል ድርጅት አለ። ወደዛ ወደ ታንዛኒያ ሊመጣ ቻለኛ ሙሉ ቤተሰብ ሆነን ሄድኩኝ። እዛ ሲሄድ ደግሞ በደንብ ሙዚቃ አዳማጮች ጓደኞች እንደዚህ ላገኘ ቻልኩኝ። በያኔ የአይስ ኪዩብን ኮንሰርት ምናምን ኢንዲያን ኦሽን ላይ ላይቭ ነበር ማየው። እንዴ እንደዚህ ምናምን በቃ እነዚህ ዳይመንድ ቆፋሪዎች ጓደኞች እንደዚህ ታንዛኒያት የሚባል ማዕድን አለ እና እሱን የሚቆፍሩ ሚሊዮነሮች ጓደኞች ገጠምኩ ጋንግስታሮች። በቃ ተመቸኝ። ያኔ ያዝናናኝ ነበር ገብቷል እንደዚህ አይነት ነገር ስትሆን ደግሞ ብር ፈለጋ ብር ለማግኘት ማትገባበት ጉድጓድ የለም። እውነት ነው ገብቷል። በጣም ጨካኝ ተሆናለ በጣም ብዙ ነገር ውስጥ ተገባለ። ሱሱ ማለት ነው ሱሱም ነው ገንዘብ ያስፈልጋል ያረግ አዎ ያስፈልጋል በደንብ በትንሽ ነገር ቴንክ ዩ አትልም ገብቷል። በምንም ነገር እንትን አይሰፋም ብዙ ነገር እንትን ይሆናል። እና ወደዛ አይነት ውስጥ ነገር ውስጥ ገባው ከጋንግስታር ጋር ገጠምኩ። በቃ ብዙ ሚሊየን ቢሊየን ማያኔ ነው ማሳደድ ገንዘብ መፈለግ የጀመርኩት። አሁን እኔ የሚገርመኝ ሱሰኛ አሁን ሰው ቢገልም አይደንቀኝም ቢዋሽም አይደንቀኝም። እንዴት ያስገድዳል? በቃ ግዴታ ያስገድዳል። አሁን አንዳንድ ሰዎች ካልጠጡም ይንቀጠቀጡ ሰዎች አሉ። ካልጠጡም የመነጫነጭ ነገር አለ። ካልጠጡ ካልገደልኩ ምን ካላልኩ አለ። እኔ አሁን እንደዛ ሲሆን አባቴ በልዚህ ከመሞት በፊት ተባልኩና ወደ ሀገሬ ተመለስኩ ወደ ኢትዮጵያ። ያኔ ያው ሙዚቃዎች ያኔ እዛ ያለው ያው እና ስኩብን እና ዴም ሚክስን እና ሎስ ቦይስ
ስኖፕ ዶግ ምናምን የነዛን ታይሞች በጣም ለኔ ወደ ራፕም ወደ ዲጄነት እንደሳብ አድርገውኛል ገብቷል። ከዛ እዚህ ሀገሬ ላይም ስመጣ ወደ ሙዚቃው ኢንዱስትሪ ለመቀላቀል በጣም ክፍት ነበር እና በመጀመሪያ የገባሁት አንድ መጀመሪያ እዚ ፒያሳ ጋ አንድ ቤት ነበር ክለብ አሁን ባጋጣሚ ስሙ አፌ ላይ አልመጣለኝ ፒያሳ አራዳ ነው ነው እሺ ግዴለም እሱ አንድ የመጀመሪያ ክለብ ነው እዛ ውስጥ አንድ ሐላፊ ነበር ደበበ የሚባል በጣም ማማረሰው ጓደኛዬ ነው እሱ ከቼኩቬራ የሚባል 4 ኪሎ ነበር እዛ ቤት ጋር አስተዋወቀኝ መጀመሪያ ግን ራፕ ግሩፕ ከነ ናቲ ማንጋ አሁን ዓለም ላይ እንግዲህ በጣም ታዋቂ ነው እና ከነሱ ጋር ዛይን ራፕ ግሩፕ የሚባል አቋቁመን ነበር እንዲሁም አሩን የሚባል ልጅ ነበር እና ከነሱ ጋር እንግዲህ ጃም እያደረኩ ነበር የሆነ ሰዓት ላይ እኔ ወደ ዲጄነት አደረለው እኔ ወደ ዲጄነት አደረለው በደበባ አማካኝነት በቼኩቬራ እንግዲህ ቼኩቬራ ትልቅ ቤት ነው ብዙ የኩባ ማህበሩ ከ10000 በላይ የኩባ ማህበሩ አምባሳደሩ ሁሉ የሚመጣበት ነው ብዙ ሰዎች የተዝናኑበት ቤት ነውና እኔ ሙዚቃ በደንብ ደሞ ዲጄነትን ያዳበርኩበት ቤት ነው ዲጄ ብርሃኑ ይባላል አሁን ጃፓን ሀገር ነው የሚኖረው እሱም ደሞ በደንብ አስተምሮኛል ያኔ እኔ መጀመሪያ ዲጄነት ስገባ ራፕ ነበር እንት ራፕ በራፕ አረኩት ቤቱ አከፋፈቱ አልገባኝ በኋላ ታይሚንግ አጠባበቅ በደንብ ያስተማረኝና ሚክስ ያደረግ በደንብ ያስተማረኝ ነው ግን እዚ ላይ ዮ ልበል ያው ዮናታን ዮ ምናልባት እንግዲህ የሙዚቃ ህይወት ውስጥ በደንብ ብትገባም ከሱሱ ግን ጎን ለጎን ምንድን ነው አብሮ ቀጠለ ወይስ አው እንዴ ያንን ወደዛ እየመጣውል ነበር ገብቷል ከዛ በኋላ ያንን ሁላ እንትን ይያልኩኝ እየሰራው ያው ብዙ ብሮች ታገኛለ ግን ጎን ለጎን ምንድን ነው ሰርቼ እንዳልሰራው ይሆንኩባቸው አመታቶች ብዙ ሆኑ ሰርቼ እንዳልሰራው ይሆንኩባቸው አመታቶች ብዙ ሆኗል በዚሁ ምክንያት ማለት በዚሁ ምክንያት መልካም እንግዲህ ምናልባት ለሌሎቹ ምድል ለመስጠት ያለው በኋላ ላይ መቼም እንዴት ተወጣ የሚለው ነገር እንገባለን እንግዲህ መሐመድ ገዳና ወንደሰን ፋንታውንም እዚህ ያላችሁ መሐመድ ገዳ ግን እንደው ወደ ህይወት ከመምጣታችን በፊት ሙዚቃ ተሞክራለ ሙዚቃ ሞክር ነበር ከሱሱ በኋላ ነው ሱሱስጥም ይያለ ነው አይ ሱሱስቱም ይያሉት እና ከሱስ ሳልጀምር በፊትም ነው እኔ ሙዚቃ መሞከር የጀመርኩት ሙዚቃ የጀመርኩት እኔ 2004 ላይ ነው እና ከዛ ጋር እና እየጀመርኩት ከዛም በኋላ ለጊዜ ጎዳና የወጣሁት ማለት ነው ጎዳና መውጣት ይቻልኩም ገጠመኝ እናቴና አባቴ ተጣልቶ ነበር እና በዛ ምክንያት ነው ጎዳና ላይ የወጣሁት ጎዳና ላይም በብዙ ጊዜ ከ8 አመት በላይ ቆይቻለሁ እና በዛ ጋር ነው እየጀመርኩት ሱስ አሁን ደግሞ ተላቅቄ ያሉ መስኪንና እንደው ከሱስ በተላቀቀ አንደበት ትንሽ እንደው ለአድማጮች እስቲ እንደው በድምጽ መታሰማው ይኖራል አሁን አባሱስ አይ ከሱስ ተላቀሃል አሁን ድምጽ ጥሩ ሆኖ አለ አሁን ይያልከኝ ነውና እንደው እስቲ ሞክር ብታረግለት ላድማጭ ሲኦባስ ኢቲቱ ጃልለሐቃ ጃልለሐቃ ሲኦባስ ኢቲቱ ጃልለሐቃ ጃልለሐቃ ፍልፍል ፍልፍል ፍልፍኔ ጀቲ ሲሞጋስ መቃ ሲኦባስ ኢቲቱ ጃልለሐቃ ጃልለሐቃ ፍልፍል ፍልፍል ፍልፍኔ ጀቲ ሲሞጋስ መቃ ፍልፍሌ ኮቱ ከራ ፍልፍኔ ኮቱ ብርካ ፍልፍኔ ሲያዳኪ የገራን ስንዲኔ ኪ የገራን sendine filfile du kanro obati woliftane borati woliftane borati filfile ko tukara finfine ko tuburka finfine siyada ke yagaran sendine ke yagaran sendine filfile du kanro obati woliftane borati woliftane borati obas itito jalalhaka jalalhaka obas itito jalalhaka jalalhaka filfile ፍልፍል ፍልፍኔ ጀቴ እሺ ሙጋሴ መቃ ጥሩ ነው በጣም እንግዲህ ይሄ መልካም ነው ይሄ ተሰጦ ይያላ አንዳንድ ጊዜ ሱስ ላይ ለምን ይገባል የሚያስብል ነገር ነው በእውነት እንግዲህ መሐመድ ምን ህይወቱ ላይ ነበርክ እንደው ጎዳና ላይም ሁሉ እንደ ኖርክ ሰምቻለሁ ለምን ያህል አመታት ኖርክ ምንድን ነበር እዛ ስታደርገ የነበረው ሱሰኝነትህስ አዎ ጎዳና ላይ የኖርኩት እንደዛ በቃ ስለ በቃ በጣም እኔ ከራሴ ጋር መጣላ ነበር በብዙ ጊዜ ማለት ነው
እና በዚህ ጎዳና ላይ ይኖርኩት በዛው እንደዛው እየተጣለሁ ግን ከራሴ ጋርም ያው ሱስም እየተጠቀምኩት ምንድነው የሆነ ግን በዛው ሱስም እየተጠቀምኩ ሆነ መጽፋቹ ማንባቹዋል በዛ ነው አንዳንድ ጊዜ ራሴን መደብርበት ምን የሚለው እና በጣም ብዙ ረፍታ ጥቼ ነበር ከመገርም ነገር ማኑ ቃንም ለሊትም ሆኘ ለዛ ነው መቆሞ ሞር ደሞ እና መጠጣም አለው እና አንዳንድ ጎዳና ላይ የጎዳና ህይወት ማኑ በጣም አለ እኔ ለኔ ብዙ ነገር አስተምሮኛል እና ብዙ ነገር ማን በፍቅርሙን በብዙ ሰዎችን አገናኝቶኛል እና በዚህ መሃል ደሞ ይሄን ሁሉ ደሞ ታነስቼ እዚህ ጋር ቦታም እየደረስኩት ምን ብዬ ብዙ ሰዎችም ተስፋፍቶኛል እንደዚህ ብዙ ስቱዲዮም ስመላለስ ይሄን ሁሉ ያደረጉልኝ ኦአይሲ ድርጅትን በጣም ማለት ነው እነሱ ናቸው በጣም ብዙ ነገር ያሉልኝ ማለት ነው እንዴት ወጣ ስንት አመት ኖር ከጎዳና ላይ ጎዳና ላይ 8 አመት ስምንት አመት እንደው ለሱሱ ማስተጋሻ የሚሆኑ ገንዘብ ከየት ይመጣል? ለሱሱ ማስተጋሻ የሚሆኑ አንዳንድ ጊዜ ይሰራሉ ካልሆነ አለ አይደል ከሰዎችም ጠይቄ መቀበል በእንደዚህም ቢ በእንደዚህም ኖር ማለት ነው። ኦኬ እንዴት ተገናኛችሁ ከነ ዮናታን ጋር? ከነ ዮናታን ጋር የተገናኙት ገጠመኝ እዚህ ወደ ለጋሃር አካባቢ ነበርኩኝ እዛ ጋር ይርኩኝ ይያሉ ማታ ላይ ነበር ገጠም ፖሊሶች እንደዚህ ስራ አለ ምን ሲባል ኪብለም ብዙ ልጆች ነበር ወደ ቃሊት ወሰዱን ትንሽ ልጅ እዛ ቆይና ዋሺ ድርጅት መጥቶ እነሱ ወሰዱን እና ስራ እንደምኖር ምንም አደራይቱ ከዛ ስራ የሚሰጡትና መታወቂያም እንደምውጣልን ሁሉ ነገር ማን ብሎ እና ማረፋ ቤት ከስራ ከወጣን በኋላ ራሱ ይሄን አደረጉልንና እሺ ብለን እዛ ጋር እኔም ያልነን ታለንቶች እና ነገርኳቸው ከዛም በኋላ ይሄ ሁሉ ስፖንሰር ምንም ፈልጋል በቃ ብዙ ነገር ሊያድርጉልን እነሱ በቃ ቃል ገቡልን። መልካም ወንደሰን ፋንታውንም ያው ከኛ ጋር ነው። አድማጮቻችን 6 ማዕዘን ነው የተከታተላችሁ ያላችሁት በአዋሽ ኤፍኤም 90.7 እስከ 10 ሰዓት ድረስ ቆይታን አረጋለን። እንግዶቻችን 3 ናቸው። እንግዲህ በውይይት ከሱስ በሽታ የመላቀቅ አገልግሎት በሚል ስር ታቅፈው ከነበሩበት ሱስ እንግዲህ ወጥተው እንደው በደህነኛ ህይወት መኖር ጀምረዋልና ይሄ ልምድ በተለይ ቅድም እንግዲህ ዲጄ ዩዮ ወይንም ዮናታን ሊዮን እሱ ራሱን እድለኛው ዮናታን ብሎ ነው የሚጠራውና የማንም ቤተሰብ ልጅ መሆን ከሱስ አያላቀቅም የሚል መልእክት አለው። እንግዲህ አባቴው በክምና ዶክተር ቢሆንም እሱ ግን ከህፃነቱ ጀምሮ ምናልባት ከክትትል ማነስም ሊሆን ይችላል የገባበትን እስከ ወጣትነቱም ድረስ እንዲሁም እስከ ጎልማሳነቱ ድረስ የገባበትን ህይወት ማየት እንችላልና የልጆቻችን አስተዳደግ በመልክ ነው ያለው የሚለውንም ለማየት ምክንያት ሆኗል። ሐሳባችሁ ሁላችሁ 0965194242 ላይ መሐመድ ማን ነው ወንደሰን ነው ወደ አንተ ልምጣና ያንተ ሲወት ምን ይመስል ነበር ኢየሱስ ህይወት? ያው ኢየሱስ ህይወት ያስጠላል ሲወት ያው ኑሪበታለሁ በኢየሱስ ህይወት ያው እንደሚያስጠላ ነው ያመንኩት። በጣም ይደብራል ጊዜው ደስታ ነው የሚሰጠው። እና ወደዚህ ክበብ ከመግባት በፊት ምን አይነት ህይወት የተነበረም ታሳልፈው? ያው እኔ ማሳልፈው በእንጨት ስራ ላይ ሙኝ በሱስ ውስጥ ነው ያደኩት። አብዛኛው በጉዳና ላይ ስራ አደኩኝ በሱስ ህይወት ውስጥ ነው ያደኩት። እና ሱስ አብሮ ከሚያድግ ነገር ነው እንዴ አጋሽ ከሌለክ እሚያውጣክ በቃ ስልህ አበረታሽ ከሌለክ ሱስ በጣም በቃ አላይ ላይ ሰውነትክ ላይ የሚያድግ ነገር ነው። አጋዥ ያስፈልጋል ተቆጭ ያስፈልጋል ሱስን እንድትተው አለበለዚያ አብሩክ ያርጋል እንደ ጓደኛ ነው የሚሆንክ ሱስ ማለት ነው። እንደ ጓደኛ ስልክ በቃ አለሱ ምንም ነገር መስራትን መፍጠር እንደማችል በቃ ይጸናውታል። ጓደኛ ከና በቃ አብሮክም ይተኛ አብሮክም የሚውል ነገር ነው የሚሆነብስ ውስ አስተዳደግህ ምን ይመስላል? ማለት ከቤተሰቦች ጋር ያለህ ግንኙነት ምን ነበር? እንዴት ወደዚህ ገባ? እኔ የገባሁት በጻነቴ ነው ወደ ጉዳና ሲወጣሁት በጣም ብዙ ነበርን ከመቶ በላይ ከሁለት መቶ በላይ ጻናት ነበርን እና እዛ ልጆች ውስጥ ያፍታም ልጅ አለ በጣም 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 ኡበርም ያፍታም ልጅ አለ። እንደዛውም ከቤተ ክርስቲያን ጎጆ ከሸራ ቤት ስር ተወልዶ እዛው ጉዳና ላይ የሚተወለዳል። እኚህ ጻናቶች ነን አንድ ላይ ተዋቅረን አብረን ያደግነው መሽዋለኪያ አራተኛ ክፍለ ጦር ተብሎ የሚጠራው ሰፈር መሽዋለኪያ እዛ አካባቢ የበፊት ባቡር አለ እዛ ላይ ነው ያደግነው እና
ሀፍታ ያፍታም ልጁም ሄዳ ልጁም ይገባበታል እኩል ይሆናል እኩል ይሆናል ይሄ ደግሞ ነጻነትን ታገኛለህ እንዴት ነው በቤት ውስጥ አጥፍተ የምትመታ ከሆነ እዚህ ጋር አጥፍተ አትመታ ያ ነጻነት ይመስላል ያ ነጻነትን በቃ ታራምዷል ማጨስ ካለብህ እንትማለክ ካለብህ የሚቆጣ ስለሌለ ታደርጓል ያ ነው እንደ ጓደኛ አብሮክ ያርጋል የምለው ሱስን ማለት ነው እና በቃ ያ አፍታም ልጁም ከመተው ለምነው ድጋሚ ወደ ቤት ቢያስገቡትም ተመልሶ ይመጣል እና ይሄ ነገር ላይ የሚሰሩ ሰዎች እንደ ዩናታ ሙድለኛ ሱስ ላይ የሚሰሩ ሰዎች አሉ እንደ ኦአይስ እና እነዚህ የሚሰሩትን ስራ እንድታበረታቱልኝ በጣም እናመሰግናለን ግን ወንደሰን አሁን እንግዲህ የተለመዱት ማጨስ እና መቃም የሚባሉ ሱሶች አሉ ከዚህ ውጪ የምታደርጉት ነገር ነበር ጎዳና ህይወት ላይ ያላችሁ ወይ መሐመድም ሐሳብ መስጠት ይችላል ምን ነበር አው በዚህ ጋር አይ ጎዳና ላይ ያለን በቃ በእንደዚህ በማጨስ ነው በመቃም ያ ብዙ ልጆች የራሳቸው ነው የሚያካሂዱ ጫወቶች አሉ ባጆይኔ በእኔ የሚያካሂዱ ምንድነው አንዳንድ ጊዜ ይሆን በቃ ያን ብዙ ሐሳቦችንም ሊያፈልቀው ይችላል ምንም ላሉ በቃ በእንደዚህ አይነት ነገሮች ናቸው ያው እንደ ሱስ እንደ ተጨማሪ ሱሶች ነበሩባቸው ከማጨስ ከዚህ ጋር አውጭ ስልክ ሱስን አሁን በጉዳና ህይወት ላይ አንድ አሚረዳክ ሁለት ተስፋ ሙቅረት ብዙ አይነት ነገሮች አሉ ያን ነገር እንድታራምድ ስራ ማጣት አብዛኛውን ወጣት ጉልበት አለ ኃይል አለ እንደዚህ መታየው ለብሱ በልብስ የሚለካ ህዝብ አለ ስንቱን ውቀት ይዞ በቃ የሚፈልገው ስላጣ ብቻ የሚሰራው ስላጣ ሞዋያው ዝም ብሎ ቁጭ ብሎ ሞዋል ይደብራል በነገራችን ያንን ነገር ና የሚለው ሰው ያስፈልጓል አንድ ሰውን አይቶ ብቻ ዝም ብሎ ንቆ ይሄዳል ይይችላል ወጣት ዋቀም አለ እና ያ ወጣትን በቃ እንደዚህ የሚያነሳው በቃ አጠገቡ ሄዶ በቃ የሚረዳው ሰው ያስፈልጋል እንዴ ዝም ብለ ከሩቅ በማየት ንቀው ስለቃማ አይደለም ያጫ ምንድነው የሚያስቀመው ምንድነው የሚያስጨሰው ይሄ ሰው እኮ እንደዚህ ዝም ብሎ እየቃመ ምናም አርጅቶ መሞት አይፈልግም ቤተሰብ እንደማንኛውም ቤተሰብ መፍጠር ይፈልጋል እንደማንኛውም ሰው ሆኖ ሰው መርዳት ይፈልጋል ያ ሰው የሚያስፈልገው ምንድነው ያስገባበትን ሱሱ ያስገባበትን ሰውየውን ተረርቶ ልክ እንደ ዮናታ አድለኛው ሄዱ አሁን ዮናታን እያየክ እያጨስክ እየቃም ዝም ብሎ አልፍ ይጠይቃል ምንድነው ይላል እሱ ባይችል ለሚችሉ ሰዎች ጋር ለደጋፊ ሰዎች ጋር ያገናኛል እንደ ኦአይሲ አይነት ነገር ጋር በጓራጉት ጋር ያገናኛል አሁን እኔ በህብረተሰቡ ላይ እንዲ ሱሰኛው ላይ መፍረድ ሳይሆን ለነሱ ከሱስ የሚያወጣቸው መንገድ መጠየቅ ምንድነው ችግራችሁ ምንድነው ምን ይደረግ አው ቀርቦ ከተረዳው ያ ሰውን እኮ ከለወከው ያ ሰውም ሰው ይለውጣል አንድ ሰው ከለወጠ ሁለቱ ነው ሁለቱ አራቱ ስድስት ይሆናል እና ከሩቁ ንቆ መቶ እንደዛ አይቶ ያጨሳል እጃችንን አፍንጫችንን እንዲ ማርገብገብ ሳይሆን ተረርቶ የዛኛው የሱሱ ችግሩ ምንድነው ምን አመጣብ የሚለውን ሁሉንም ሰው ብንጠይቅና እንትን ብንል ምላሹን ይያገኛን እንዳለን በያምናል በጣም አሪፍ ነው ወንደሰንና መሐመድ እየሰጣችሁን ያለውት አስተያየት ማለት ነው ወደ ዮናታን ልመለስና እንደው ቀደም ነግረናል የት እንደደረስክ በቼም በጥሩ ቤተሰብ ህይወት ላይ ትምርትንም ቢያንስ ስካይ ስኩል ድረስ ሄደሃል እንደገና ደግሞ በሙዚቃ ህይወቱም ላይ ሄደህበታል በደንብ እንግዲህ ሱሱን ኦልሞስት አውቀናል እንዴት ወጣህ እንዴትስ ይሄ የውይይት ክበብ ተመሰረተ የሚለው ነገር እናውራበት እስቲ ከሰዓትም አንጻር አዎ በጋጣሚ የሆነ ሰዓት ላይ ያው ደም መጥፋት ብርቅ ያሉናል የሆነ ጊዜ ላይ ደም መጥፋት ብርቅ እስከማይሆን ድረስ ሆንኩኝ በሰው ዘንድ ታማኝነት እያጣው መጣው በጤናዬም ችግር አመጣብኝ በኢኮኖሚ ችግር አመጣብኝ ተስፋ መቁረጥ ሁሉ አገባው እግዚአብሔር የለም እስከል ድረስ ሰርቼ እንዳልሰሩ ምን ብዙ ነገር ሲሆን በቃ በዛ በተጨነቁበት ሰዓት ከእንግዲህ ካልጠጣው ስምት መለኪያ ማለት ጠጥቼ ሁላ ነው ምነቀው የነበረው አሁን ልክ አንዳንድ ሰዎች ካልጠጡ የሚንቀጠቀጡ ሰዎች አሉ አሁን እኔም እንደዛ ይሆንኩ ነው ስምት መለኪያ አረቄ ከጠጣው በኋላ ነበር ምነቀው ደም ከደም አንድ አልኮል ካለቀ ማለት ከሞት ጋር ነው የሚያታግለኝ ሰው አይረዳም
ገብቷል ስጠኝ ብትሉ መጣጣ አይደል አታቆም ጫት አይደል አታቆም ነው የሚለህ እንጂ ወደ ፍርድ ነው የሚሄደው እንጂ መፍትሄውን አያቆም ነበር አልፈርድበትም መፍትሄውን ስለማያቅ ነው ለዛ ነው አሁን እንቅስቀሳ እያደረኩ ያለሁት እና ወደ ከፒያሳ እንግዲህ ጠጥቼም በየሞቅ ብሎኛል ወደ ስራ እንግዲህ ብላክ ኤንድ ዋይት የሚባል ቤት ነበርም ሰራው ወደ ቦሌ መዳናለም ወደዛ እየሄድኩ ሳለ አንድ ሰው ይልክ ታክሲ ስገባ አፍንጮን ያዘብኝ እና ልጣሉ አልኩኝና ወድጄ አይደለም እኔ ካልጠጣው ከሞት ጋር ነው የሚያታግለኝ አልኩት ስለው ጊዜ የጳውሎስ ዶክተር ነው ከዛ አው እና በዚህ በሳይኮሎጂ ላይ በሶስ ላይ የሚሰራ ነው ስለማገገሚያ ታቃላ አለ አው አቃሉ ግን የብድ ነው የሚመስለኝ አልኩት ስለው ጊዜ ሳቀብኝና አይደለም ከደማ አምጣምጣሚል ለውን የሚያስወግድ የህክምና አይነት አለ እዛው ታገግማለ ለሁለት ወር ትድናለ ተባልኩኝ እኔም መዳን ስለምፈልግ የነበረ ቶሎ ስልኩን ተቀባበልኩኝ ከዛ ሄድኩኝ ባባለኝ ጊዜ ሄድኩኝ በራሴ ፍላጎት ከሌለ ዋጋ የለው ገብቷል እንግዲህ በግል ስትታከም ይሄ ህክምና ውድ በሽታ ነው ከ60 እስከ 200 ሺህ ብር ይፈጃል አሁን ራሱ ጳውሎስ ውስጥ 10 ሺህ ብር ገብቷል ብር የሌለው አይታከምም ማለት ነው ገብቷል አንዳንድ ሰዎች አሉ እንደዚህ ሐላመት ተጠቅም ያለው በአንድ ቀን ያቆምኩት የሚሉ ገብቷል ግን ቢቆጠሩ ትንሽ ናቸው አሁን በዚህ ሰዓት በያረቂ ቤቱ በየጠጅ ቤቱ በየጫት ቤቱ በዙር በየድራፍት ቤቱ ስንት ሚሊዮን ህዝብ እየተቃጠለ ነው ነበርኩ ይያለ ሁለት አይነት ነበርኩ አለ አንድ የሆነ ማይረባ ቦታ ነበርኩኝ አሁን ይሄን ነገር ከፍቼ ኑሮ የተቀይሮ ለሌሎች ደሞ ጠቃሚ ሆኛለሁ ሚላለ አንድ አንዱ ደሞ እዚህ ላይ ነበርኩኝ አሜሪካ ይያለው የእንትን ስራስኪያጅ ይያለው አሁን ያኔ ነበር ተስፋዬ አሁን ማምን ተስፋልኝ ብለ ነው ብሎ ብዙ አውርቶሉ ብዙ ታሪክ አውርቶሉ ሁለት ጋብዘኝ ሚላለ ጋብታል ሁለት አይነት ነበርኩ አለ እንዴ ማምረጥ ነው እንግዲህ ከዛ እኔም ወስኜ ገባሁኝ ግን በራሴ ሞር ኮንፊደንስ አብዝቼ ወር ከ6 ቀን ከተቀመጥኩ በኋላ ሁለት ወር ነው የተባልኩት ወር ከ6 ቀን ከተቀመጥኩ በኋላ ለቆኛል በቀበደም እንትን ብዬ ያለው በ5 ቀን ነው የሚለቀ ይሄ አምጣምጣ የሚለው ከአይን ይለቀቃል ከዛ ቪታሚን ይሰጣል ልክ በ21 ቀን እንደዚህ የለቀቀ መጥቶም ብሎ ከዛ ንጹህ ሆናል ከዛ ሚዝህ ያምጣምጣ የሚለ ያለው አያስገድድ በቃ ኖርማል ደስ ሲል በታይ ኖርማል መሆን እና በቃ ምንም አትገ በፊት ዓለምን መቀላቀለው ከፍዬ ነበር አሁን ግን በነፃ ነው ምንም የሚያስገድደኝ ነገር የለም የነፃነት ህይወት ነው መታሰር እኮ ነው ሱስ ማለትና ያንን እንተናልኩኝ ቦር ከ6 ቀኔ ዶክተር አቤል ይባላል የክሊኒካል ሳይካትሪ ኖዛ ጳውሎስ ወርቅ ቸኩልሃል በራስህ በጣም ተማምናል ሞር ኮንፊደንስ መጥፎ ነው ይሄ ሁለተኛ ምናምን ምንዝተው ነገር አለ ሁለተኛ ወደ መጠጥ አልመለስ ምናምን ብዙ ሰው ይዝታል ግን ተመለሶ እዛ ጋር ታገኛለህ ከሆነ ጊዜ ባካልቻልኩም ባካ አንዳንዴማ ምን ችግር አለው ነው ይላል ወይም አደለውም ብሎ የሚያምን ደሞ አለ አደለውም ግን አንድ ቀን አቁማ ሊይ ብትለው የማይችላል ማመን ያስፈልጋል መጀመሪያ ለመዳን ከዛ ቦርክስ ከ6 ቀኔ በቀኝ ብዬ ወጥቼ እንግዲህ በ6 ወር ላይ ወሰወሰኝ አንድ በጠጣ ምንም አይለኝም የሚለው ገብቷል አሁን አንዳንድ ሰው ገስቶ የሚጠቀማል ሱሰኛ አይባልም አሁን ዛሬ ጠጡ የዛሬ ወር ምንም ሱሰኛ አይባልም አትዝናኑም ማለትም ግን አሁን ለኛ እንደዚህ አዲክሽን ውስጥ የነበረ ሰው እንደገና እንትን ሲጀምር ያገረሻል 20 መጠጣ ከነበረ ወደ 40 ወደ 50 ነው የሚመጣው በደብል ነው የሚያገረሸው እንደዛ ተፈጠረብኝ እኔ ላይ የባሰ በደብል ማለት ነው ለሁለተኛ ጊዜ ለምን የመግባት እድል አገኘው እንዲሁ ሲስተር ብሩክ ትባላለች የጳውሎስ ነርስ ነች እሷ ረዳችኝ ገባው በ7 ቀን አንድ ጓደኛዬ አሜሪካ ኤምባሲ የሚሰራል ያው በዲጄነት ነው መሰረው ይያሉ አንዱ ኤስኤዶች የሚያስመርቁት ሆስፒታል ነበር እዚህ ለሚ ላይ ሰሜን ሹዋ የሚባል ቦታ ላይ እዛ ሄደ ለሁለት ቀን ነው 15 ብር ከፍላሉ ሳውንዱን ቺዬ ምናምን አለ እሺ አልኩኝ ኪሴ 300 ብር የለም እሺ አጓጓኝ ከዛ ዶክተሯን እጅ በለምናት አይቻለም ተባልኩኝ አረ ባክሽ ምናምን ብል ብሰራ በቃ አሁንም በራሴ አይደል የገባሁት ፈርም ይወጣው ያኔ በነፃ ነበር ፈርም ይወጣው ይወጣው ቀን የጀመርኩት አሁን በዛም በጣም ተሰቃየሁ ከዛ በሶስተኛውም ለምኜ ገብቻለሁ እግሩ ላይ ሞደቅ ነው ቀረኝ አልቅሼ ሙላ ለምኜ ተባራል ሲባል እንደሚያድናቃሉ ህክምና ሱስ በሽታ ነው አለ በራሳችን ማቆም አንችልም አሁን አንዳንድ ሰው በታስቆመው ዝም ብለ በታስቆመው ሊሞት ይችላል ብዙ ፌንት የሚነቅሉም ልጆች አሉ
እነሱም በጣም ያዩት ነውና ያቆታል ሱሰኛ ለሱሰኛ ያቋል ስለዚህ በሶስተኛው ካለ ልምድ አየውና እኔ ያገኘሁትን ሰላም ደግሞ ሌሎችን ማግኘት አለባቸው እንደዚህ ምክንያቱም ዲጂነት ሰራ ምን ተመረበታለሁ ብዙ አይነት ባህሪ ነው የሚመጣብህ ብዙ አይነት ባህሪ ነው የሚመጣብህና ምን አይነት ሰው ሲመጣ በምን አይነት መልኩ ማስተናገድ እንዳለብህ ያስተማረኝ ትምህርት ቤት ነው ዲጂነትና በጣም ማከብሮ ሙያ ነው እና ያንን እንትን አልኩኝ ያስኩኝ ስለዚህ አሁን በውይይት ከሱስ በጅታ የማላቀቅ አገልግሎት ብዬ ጀመር ሼር ማድረግ ጥሩ እንግዲህ ወደ ተቋሙ መጣህ ማለት ነው በጣም የሚገርም ነው ራሱ አሁን እኔ ያ ሐኪሙም ማን ነው ዶክተር ማን ያልከው ዶክተር አቤል ይባላል ታክሲ ውስጥ እንግዲህ እንዳጋጣሚ አግኝተው ግን ሙያውን ላንተ እንዲህ ብሎ መንገድ ሆኖሃል ማለት ነው መንገድ ሆኖኛል እንግዲህ ሙያቸውንም ከቢሮአቸው ውጪ በዚህ ሰባ ያገለግሉት የሚያውሉ አሉ ማለት ነው እሱም ሊመሰገን ይገባል ወደፊት እንደው ከፈቀደም አብረን እዚህ ስቱዲዮ ድረስ ብንመጣው ሁሉ ደስ ይለናል እኛም የራሳችንን ጥረት አንተም ታግዘናል እዲ በደንብ መልካም አዋሽ ኤፍኤም 90.76 ማዕዘን ከእናንተ ጋር ነን አድማጮቻችን እስከ 10 ሰዓት ድረስ ቆይታ እናደርጋለን እንግዲህ ያሉን ጥቂት ደቂቃዎች ናቸው እስከዛ ድረስ ይሄ ከሱስ ጋር ተያይዞ በውይይት ከሱስ በሽታ የማላቀቅ እንግዲህ አገልግሎት የሚለው ክበብ ብዙዎችን ተስፋ እንዲኖራቸው ብዙዎች ከሱስ እንዲላቀቁ አድርጓልና ይሄ ተቋም እንግዲህ በጣም ታገዝ መረዳት ያለበት እንደሆነ ነው የሚሰማን ዮናታን ሊዮን ይሄንን መስርቶ ብዙዎች በዚህ ውስጥ ያቀፈን ያለው ወዳንተ ከመምጣታችን በፊት አንዳንድ ጥያቄ ለነ መሐመድና ወንደሰን ፋንታውን ላንሳላቸው ምንድነው መስራው ወንደሰን አሁን ቅርጻ ቅርጽ ስራ አንጨ ስራ ነው መስራው እየሰሩ መሸጥ አዎ ቅርጻ ቅርጽ ስራ ነው መስራው አሁን ስቱዲዮ ይዘህ የመጣሁም እንጨት አለ ይሄም እንግዲህ ተፈልፍሎ የሚሸጥ ነው የኢየሱስ ክርስቶስ ምስል ነው ቅርጽ ነው የሚታየኝ እኔም እዚህ ላይ አሁን በትክክል ሙሉ ጊዜን በዚህ ነው እየተወጣ ያለው ከሱሱ ተላቀሃል ከሱሱ ያገገምኩ ነው አጭር ጊዜ ነው ኦአይስ በሚባል ድርጅት በሰናይ ድርጅት ነው እና እዛ ድጋፍ በመስጠት በጣም በዚህ አጋጣሚ ላመሰግናቸው ወዳለሁ እና እንዲ ከመንገድ ላይ ሆነ እንደዚህ እርዳታ ማሻቸውን እንደዚህ አቅም ኖሯቸው እየሰሩ አቅም ሊሌላቸው በድጋፍ ይረዳሉ ቤተሰብ በማገናኘት ቤተሰብ ያገናኛሉ እንደዚሁ ደግሞ እንደኔ እኔ አሁን በረንዳ ላይ ቁጭ ብዬ መሰራ ነበር ቅርጻ ቅርጽ እንደኔ አይነቱንም ድጋፍ መደረግ ያለበትንም ድጋፍ ሰጥተው ወደ አቅም እየሰጡ ያደራጃሉ እና ማመስገን ፈልጋለሁ አይሲን አሁን ደስተኛ ነኝ አሁን ደስተኛ ነኝ እና ማርነክ ከተቻለ ማደንቀው ሰው አለ ይቻላል አዎ አብርሽ ወንድሜ በህይወት የለም አስተማሪ ነው የእንጨት አስተማሪ በህይወት የለም በጣም በቃ እሱን አመሰግነዋለሁ እና ቢኒያም በለጠ የመቅዶኒያ መስራች በጣም ውደዋለሁ በጣም አከብረዋለሁ በጣም እናመሰግናለን አንተስ ምን እየሰራ ነው አሁን መሐመድ ገዳ እሺ እኔ አሁን እዛው ዋሲ ሆኝ በቃ በራሴ ዘፈኖች እየሰራሁት ነው እና በፊትም በብዙ እየሰራሁት ሆነ እና እነዚህ ነው እየሰራሁት ያለው ይሄን ነው በቃ አሁን ዘፈኖቹንም ያው አሁን በደንብ ብለላችሁ በጣም ደስተኛ ነኝ እንዴ አንድ ፍለስ ደቂቃ እስቲ አው ሌላ ሙዚቃ እሺ ሌላ ሙዚቃ አለ እንደፈለክ እሺ ችግር የለም ሲኦባስ እቲቱ ጃለለ ሀቃ ጃለለ ሀቃ ፍንፍን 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 ለጂቲ ሲሞጋሲ መቃ ሲኦባስ እቲቱ ጃለለ ሀቃ ጃለለ ሀቃ ፍልፍል ፍልፍል ፍንፍን ለጂቲ ሲሞጋሲ መቃ ፍልፍል ኮቱ ከራ ፍንፍን ኮቱ ቡርካ ፍንፍን ሲያዳ ከየገራን ስንዲነ ከየገራን ስንዲነ ፍልፍል ዱከነሮ ኦባቲ ወልፍታኒ ቦራቲ ወልፍታኒ ቦራቲ ፍልፍል ኮቱ ከራ ፍንፍን ኮቱ ቡርካ ፍንፍን ሲያዳ ከየገራን ስንዲነ ከየገራን ስንዲነ ፍልፍል ዱከነሮ ኦባቲ ወልፍታኒ ቦራቲ ወልፍታኒ ቦራቲ ሲኦባስ እቲቶ ጀለለ በጣም ቆንጆ ሙዚቃ ነው እንግዲህ ቀድሞም ጎላ አርጎ ደግሞታል ማለት ነው ዮኒ እንደ ማጠቃለያ እንሰደውና አንድ ደቂቃ ብቻ ነው አንድ ሁለት ደቂቃ ነው ያለው ይሄ የውይይት ክለብ
በጣም የሚፈልገውን ያህል ሰርቷል መደገፍ ሳለበት ብለ ታምናለህ በደንብ እንጂ በደንብ አሁን እስካሁን በውይይት ከሱ በፊት ያው መዳን የማይፈልግ ሰው የለም መንገዱን ነው ያጣው እንዲ ሼር ያደረግን ገብቷልን እየተግባባን ወደ መፍቴው እየመጣን ነውና እስካሁን ከ200 ልጆች በላይ ሊድኑ ይችላል ከብዙ ቤተሰብ እንግዲህ ከአለም ላይ ብዙ ሚዲያዎችም ላይ ቀርብ ያለው ከአለም ላይ ነው ኔጋ የሚደወለው እንግዲህ እየረዱንም ያሉ ሰዎች አሉ እንደውም ዛሬ ራሱ አንድ አማኔል ህብረት የሚባል አዲስ አበባ አማኔል ህብረት ሜክሲኮ ያለ ቅርንጫፍ እዛ አንድ ፓስተር መጣኛ ሁሉንም ነን ሪሊጅን ነው ምንሰራው ሁሉም ቢመጣ ከባዳም ልኮ ውጪ እንቀበላለን ስለዚህ ከ50 ሺህ ብር በላይ የሆነ ልብሶች ቱታዎች የሚያማው የውጭ እንትን ስታንዳርዶች ናቸው መተው ጧት ወኛ ወዲያው እገዛ አደረገልን በዚህ አጋጣሚ ፓስተር ኤርሚን በጣም ላመሰግን ወዳለሁ እንዲሁም እዛ ያሉ ማህበረንት ልጆችን እንዳሉ ላመሰግን ወዳለሁ ስለዚህ አሁን ሌሎቻችሁም ችግር ውስጥ ያለ ወንድሞቻቸው እህቶቻቸው ችግር ውስጥ ያለ ሰዎች ካሉ በ0924881562 አሁንም ደግሞ አሉ በ0924881562 ደውለው ስልኩን ቀስብለ ዜሮ 9 24 88 15 62 እንዲሁም ደግሞ አለ አሁን 0924881562 ደውለው እድለኛው ናታን ብለው አግኝተውን መፍቴ ማግኘት እንችላለን ምንም ችግር መፍቴ ሊለው ነገር የለም በጣም ጥሩ በሌላ ጊዜም እንግዲህ በድጋሚ እንገናኛለን አንበቻችን 6 ማዕዘን ከናንተ ጋር ነበር 8 ሰዓት የጀመረው የጥቅምት 12 2014 ዓመተ ምህረት ዝግጅታችን ይሄንን ይመስል ነበር እንግዶቻችን ዮናታን ሊዮን ወይም እድለኛው ዮናታን መሐመድ ገዳና ወንድሰን ፋንታውን ከኛ ጋር ነበሩ አብርሃም ጻይ አስራት አየለና ትግስት አደናግር በጋራ እስከዚህ ሰዓት ድረስ አብረን ቆየን ከቀሪው የአዋሽ ኤፍኤም 90.7 ዝግጅት ጋር ቆዩ እኛ በመጪው ሰኞ ልክ 8 ሰዓት እንገናኛለን ሰላም ሁኑ ቻው 6 ማዕዘን